Walitti dhufeenyi Itiyoophiyaa fi Jaappaan cimaa akka ta'ee fi biyyattiin deeggartuu misooma Itiyoophiyaa akka taatedha turtii OBN faana taasisaniin Jaappaanitti Ambaasaaddarri Itiyoophiyaa Ambaasaaddar Kaasaa takla Birhaan kan ibsan. የዴቨሎፕመንት አጋራችን ናቸው። በተለይ በርዳታም በረጅም ጊዜ ብድርም ትልቅ ገዛ ያርጋሉ። በቅርብ ጊዜ እንደሰማችሁት ወደ 9.6 ቢሊዮን የሚሆን የጃፓንን የጅማጭ ዳ መንገድን ጃፓን ደገራሚ ሶማ ኢትዮጵያቲ ከነስ ደገርሳ አፍሪካ የሮድ ኢራን ከነን የኛ ከነ የኒ ጃፓን ቢሊዮን ሰገል ቀጥጃ ዳንዲ ጅማ ቺዳ ፊ ሶዶ ሳውላ ጌሱ ሊቃ የሮድ ኢራን ደገራኒሩ ዳንዲ መጋላ ፍንፍኔ ጃርሲ ሱፊስ ደገራ ጅሩ ከራዩ ኤንዲፒ ፊ ዩኒሴፊን ሆማ ዋኒሳፍ ኮቪድ ኢትሱፍ ዶላር ሚሊዮን ጃ ደገራኒሩ ደገርሳ ቀመንዲ ቶኒ ኩማቶርባ ታማስ ደገራኒሩ ኩናሞ ዶላር ሚሊዮን ሶዶማ ኦሊዳ ካናማሌስ ኮቪድ ኢፍ ብሪ ሚሊዮን ኢበሻኒት ካንቲል ማማሙ ቢፈሜ ሻፍ ቴክኖሎጂን ደገ ሩፍ ማለት ሰኒሩ ፈርማል በአጠቃላይ ከጃፓን ሳይድ የመጣ ያለው ድጋፍና ፍሰት በጣም ጥሩ ነው ማለት ይቻላል። ጋማ ኢንቨስትመንት ኢፍ ደልዳን ወልት ዱፌኝ ጅሩ ጉዲሱ ፎጀተማ ከጅሩፊ ሁጩ ቴሌኮሚ ሲቪል ታፍ ምሱሙ ወምቡራ ድሬሱፍ ካምፓኒን ቢየቲ ፈዲዮ ላና ቀቡዝ ጀደን ቱሪስቱን ጃፓኒ ባን እድዋንታኒፍ ከነስ አወቾፍ ዳወቺስ ቶተ ቢየሰናውሊን ኦጀቻ ጅረ ጀደን አምባሳደር ካሳ ተክለ ብራን ሂዳሩም ሳርቲስ እጅኖ ኢትዮጵያን ቀብዱ ስርናኒፍ ሲነራፍ ጀደን እንግዲህ ያው በሁሉም ጠቅላይ ሚኒስትሩ የላኩትን መልእክት ይዘን ዶክተር ሙላቱ የቀድሞ ፕሬዝዳንት መጥተው ለጠቅላይ ሚኒስትሩ በግልጽ አቀርበናል ጥሩ ይት ነበርን ከዛ አልፈው እንግዲህ በእኛ ደረጃ ለውጭ ጉዳይ ሚኒስተር አመራሮች ለሁለቱ አፈ ጉባኤዎች ለቋሚ ኮሚቴዎች በአጠቃላይ ተጽኖ ፈጣሪ ናቸው ለሚባሉት በሙሉ ፕሬዝዳንት እንዱራኒ ዶክተር ሙላቱን ንፈኒ ኤርጋ ሚኒስትሪ ሙሜኬኛ ኤርጋን ሁንዳ ይፈትዴ ሲኔራ ማሪጋሪ ቱቱሬ ወጋንቶታ ሚኒስቴራ ዲማላ አፍያውታ ለማኒፍ ኮሬሌ ዳቢፍ ወሉማገለት ወሬ ሙርቴ ሳደጀልነ ሁንዳፍ ዲኤስኔራ ካናኒስ ሐቀከኛ ኢትምኔራ እጀኖኒ ሳኒስ ጋሪዳ ቃማ ቢራውሶ ግዱን ገልችን እሲኑም ትፊታጣ ጀዱ ጨምሰ ቴክኖሎጂ ሚሶሙምነና ማረቲስ ወሊኖጀቻ አከጅረን ዱበተኒ ወሉማገለቲ ሙጥነው ቢየቲ ቆደቹፍ ኦጀተማ አከጅሩዳ ከንዱበተን እንደሚታወቀው ባሁኑ ጊዜ የዓለም 50% ኢኮኖሚ ያለው ኤዥያ ነግደና ዱንያ ሃርክሽን ተምዝ ኤሽያ ከተተርገማ ኩን አሞ ወጎተ ሶዶማ ሃንጋፉርተማ ግዱት ካን ኡማሜዳ ጉድኒ ኩን አከገልማው ጃፓን ጋይሼ ባቴ ጅርቲ አከሚን ጉድና ካና አከገልሜሰን ገረከኛ አከፊ ደምበርባና ዊርቱን ካይዘኒስ ፊንፊኔ ገምታ አፍሪካ ጀነት ኢጃራ ማጅራ አባኒ ኩን አሞ ቢዮት አፍሪካ ፊስ ኒተጃጅላ ሙጠኖ ኢሳን ጉድና ኢቲንገልሜሰን ኒኮደና ኩን አሞ ኢትዮጵያ ግዱ ካለንዳስ ዲጎቹ ሆጀተሙ ሙርቴ ሳዳ